እንደምን ዋላችኋል ውድ ተመልካቾቻችን ካባይ ቴሌቪዥን የዕለት ሐሙስ ጳጉሜ 2/2015 አባይ ዜና የመረጃ ሰዓታችን ተጀምሯል። በመቀሌ ከተማ የተጠራው ሰልፍ የትግራይ ጊዜያዊ አስተዳደርን ከስልጣን ለማስወገድ ያለመ እንቅስቃሴ አካል መሆኑን አቶ ጌታቸው ረዳ መናገራቸውን ውጊያ ሲካሄድባቸው በነበሩ አንዳንድ የአማራ ክልል አካባቢዎች አንጻራዊ ሰላም መታየቱ መገለጹን በምስራቅ ቦረና ዞን በጎሮ ዶላ ወረዳ መሰረታዊ አገልግሎቶች ሰጪ ተቋማት በመዘጋታቸው ለችግር መጋለጣቸውን ነዋሪዎች መናገራቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን አካተናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን ወደ እናንተ እናደርሳለን። ሰሞኑን ውጊያ ሲደረግባቸው የነበሩ አንዳንድ የአማራ ክልል አካባቢዎች አንጻራዊ ሰላም መታየቱ ተገለጸ። የኢትዮጵያ መከላከያ ሰራዊት የአማራ ክልል የምዕራብ ጎጃም ዞን ደጋ ዳሞት ወረዳ ዋና ከተማ ፈረስ ቤትን መቆጣጠሩን የከተማዋ ኗሪዎች አስታውቀዋል። ሰራዊቱ ወደ ከተማዋ እየገባው ከፋኖ ታጣቂዎች ጋር ለቀናት የዘለቀ ውጊያ ሲያካሂድ ከቆየ በኋላም እንደሆነ ተገልጿል። የከተማዋ ኗሪዎች እንደገለጹት ውጊያው ዛሬ ጋብ ቢልም አብዛኞቹ የፈረስ ቤት ከተማ ኗሪዎች በየጫካው እንደተሸሸጉ ገልጸዋል። በሰሜን ሸዋ ጅሩና በኦሮሚያ ብሔረሰብ አስተዳደር መንዲዳ ከተሞች መካከል የነበረው የትራንስፖርት አገልግሎትም እንደተቋረጠ ተናግረዋል። አሁንም በመከላከያና በፋኖ ታጣቂዎች መካከል ደምቢያ ጫሂትና አንዳንድ አካባቢዎች ውጊያው ቢቀጥልም በአብዛኞቹ የአማራ ክልል ትላልቅ ከተሞች ግን አንጻራዊ ሰላምና መረጋጋት መስፈኑ እየተነገረ ይገኛል። ይሁንና አሁንም በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ፣ የኢንተርኔት አገልግሎት መቋረጥ እንዲሁም በክልሉ መንገድ በመዘጋቱ ከፍተኛ የዋጋ ንረት በመከሰቱ ነዋሪዎች ለከፋ ችግር መጋለጣቸው ይገለጻል። የደብረ ብርሃን ከተማ ከትላንት ጳጉሜ 1 2015 ጀምሮ ከዚህ በፊት ለሰውና ለተሽከርካሪዎች ከጧቱ 12 ሰዓት እስከ ምሽቱ 1 ሰዓት የነበረው የሰዓት እላፊ ገደብ አሁን ከጧቱ 12 ሰዓት እስከ ምሽቱ 2 ሰዓት ተሻሽሎ ተግባራዊ እንዲሆን መወሰኑን ያመለከተ ሲሆን በተመሳሳይ የከተማ ባጃጅና ሞተር ሳይክል ከጧቱ 12 ሰዓት እስከ ምሽት 1 ሰዓት መደረጉን ጠቅሰው አገልግሎት ሰጪዎችና ተገልጋዮች የሰዓት ገደቡን አክብረው እንዲንቀሳቀሱ ከንቲባው አሳስቧል። በምስራቅ ቦረና ዞን በጎሮ ዶላ ወረዳ መሰረታዊ አገልግሎቶች ሰጪ ተቋማት በመዘጋታቸው ለችግር መጋለጣቸው ነዋሪዎች ተናገሩ። በኦሮሚያ ክልል በቀድሞ አደረጃጀት በጉጂ ዞን ስር የነበረችው ጎሮ ዶላ ወረዳ በአዲሱ አደረጃጀት ሳቢያ የተነሳውና ላለፉት 6 ወራት እልባት ሳያገኝ የተነበተው ችግር አሁን ተባብሶ በወረዳ የመንግስት መስሪያ ቤቶች ስራ አቋቁሞ ከ3 ወር በላይ እንደተቆጠሩ ነዋሪዎች ተናግረዋል። ከዚሁ ጋር ተያይዞ የጎሮ ዶላ ወረዳ ወደ አዲሱ የምስራቅ ቦረና ዞን መካለሏን ተከትሎ ተቃውሞ በመቀጠሉ መሰረታዊ አገልግሎት ሰጪ ተቋማት ከተቋረጡ በርካታ ወራት እንደተቆጠሩ ነዋሪዎች ተናግረዋል። ከወረዳዋ 5 ጤና ጣቢያዎች ውስጥ ሳይዘጋ የቆየው ብቸኛው ጤና ጣቢያ ሰሞኑን መዘጋቱ ደግሞ ሁኔታውን ይበልጥ አሳሳቢ ከማድረጉ ባሻገር ለችግር መጋለጣቸውን ነዋሪዎች ጠቁመዋል። የወረዳዋ አስተዳዳሪ ጌቱ ጩሉቄ ለ2 ወራት ደሞዛቸው የተቋረጠባቸው የጤና ባለሙያዎች እንዲከፈላቸው በማድረግ ጤና ጣቢያውን ስራ ለማስጀመር ጥረት እየተደረገ እንደሆነ አስረድተዋል። በህብረተሰቡ ስጋትና ከወረዳዋ አስተዳደር በተነሳው ጉዳይ ከጉጂ ዞን፣ ከምስራቅ ቦረና ዞንና ከኦሮሚያ ክልል መንግስት ምላሽ ለማግኘት ጥረት ለጊዜው አለመሳካቱን የዘገበው የአሜሪካ ድምጽ ነው። ከጉጂ ዞን ወደ ምስራቅ ቦረና ከተጠቃለሉ ወረዳዎች አንደኛው በሆነው በዚህ በጎሮ ዶላ ወረዳ የቀድሞው የወረዳ አመራሮች እየታደኑ ለእስር መዳረጋቸው ትልቁ የቅሬታው ምንጭ ነው ያሉት አስተያየት ሰጪዎች ወጣቶችም እስሩን በመፍራት ወደ ጫካ እየገቡ መሆኑን ጠቁመዋል። የቤንሻንጉል ህዝብ ነጻነት ንቅናቄ 24 የሚደርሱ የፓርቲው አመራሮችና አባላቱ መታሰራቸውን አስታወቀ። የቤንሻንጉል ህዝብ ነጻነት ንቅናቄ የፖለቲካ ፓርቲ ወይም ቢህነን 6 የማዕከላዊና ስራ አስፈጻሚ ኮሚቴ አባላትን ጨምሮ 24 የሚደርሱ አባላቱ መታሰራቸውን አስታውቋል። ፓርቲው የድርጅቱን ጠቅላላ ጉባኤ ከነሐሴ 24 እስከ ነሐሴ 25 ቀን 2015 ዓ.ም ለማካሄድ አቅዶ የነበረ ሲሆን ጉባኤውም ሳይካሄድ ላልተወሰነ ጊዜ መራዘሙ ተጠቅሷል። የቤንሻንጉል ህዝብ ነጻነት ንቅናቄ የፖለቲካ ፓርቲ ቢህነን
በአማራሮቹ መካከለ በተፈጠሩት አለመግባባቶች ምክንያት የድርጅቱን ሊቀመንበር ነሐሴ 1 ቀን 2015 ዓመተ ምህረት ማገዱን የገለጸ ሲሆን በርካታ አባላቱ ሰሞኑን መታሰራቸውን አመልክቷል። የፓርቲው የኦዲትና ቁጥጥር ኃላፊ አቶ ሙስጠፋ መሐመድ ባለፈው ሳምንት ነሐሴ 24 ቀን 2015 ዓመተ ምህረት 6 የድርጅቱ አማራሮች በስራ ላይ እያሉ በጸጥታ ኃይሎች ተይዘው መታሰራቸውን ተናግረዋል። ከዚህም በተጨማሪ አብራሙና ኡራ ከተባሉ ወረዳዎች ውስጥ 8 ድርጅቱ አባላት መታሰራቸውን ገልጿል። በአጠቃላይ ከ20 በላይ ሰዎች መታሰራቸውን ጠቁሟል። የፓርቲው አማራሮችና አባላት የታሰሩበት ምክንያት እስካሁን ድረስ የታወቀ ነገር የለም ብለዋል። የፓርቲው ምክትል ሊቀመንበር የፓርቲው የህዝብ ግንኙነት ኃላፊና ሌሎች 2 የስራ አስፈጻሚ ኮሚቴ አባላት ከታሰሩት መካከል መሆናቸውን አቶ ሙስጠፋ ተናግረዋል። ከቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ የጸጥታ ዘርፍ ምክትል ኃላፊ አቶ አብዱል ሰላም ኢብራሂም የፖለቲካ ፓርቲ አባላት እስር ጉዳይ እየተጣራ እንደሚገኝ መጠቆማቸውን ዶቼ ቬለ ዘግቧል። በሐረር ከተማ በተከሰተ የእሳት አደጋ በንብረት ላይ ጉዳት ማድረሱ ተገለጸ። በሐረር ከተማ ሸዋበር አካባቢ በተለምዶ ታይዋን ተብሎ በሚጠራው ሰፈር ሌሊት 10 ሰዓት ላይ የደረሰ የእሳት አደጋ በንብረት ላይ ከፍተኛ ጉዳት ማድረሱ ተገልጿል። የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ አካባቢው ለበርካታ ዜጎች የስራ እድል የፈጠረና ለብዙ ነዋሪዎች የገቢ ምንጭ ሆኖ መቆየቱን ገልጸው በእሳት አደጋው በደረሰው ጉዳት ማዘናቸውንም በማህበራዊ ትስስር ገጻቸው አስፍረዋል። ርዕሰ መስተዳደሩ አክለውም መንግስት በአፋጣኝ የአደጋውን መንስኤና የደረሰውን የጉዳት መጠን በማጥናት ይፋ እንደሚያደርግ አመልክተዋል። በአካባቢው ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ከህብረተሰቡ ጋር አስፈላጊው ድጋፍ እንደሚደረግ አረጋግጠዋል። አደጋውን በተመለከተ መግለጫ የሰጠው የክልሉ ፖሊስ ኮሚሽን በበኩሉ አደጋው ወደ ሌላ አካባቢ እንዳይዛመት ማድረግ ተችሏል በማለት ከአደጋው ጋር በተገናኘ መንስኤውንና የወደመውን ንብረት ግምት እያጣራ እንደሚገኝ አስታውቋል። የምርመራውን ውጤትም ይፋ እንደሚያደርግ ጠቁሟል። ከአባይ ቴሌቪዥን የሚተላለፍላችሁ የቀኑ አባይ ዜናችን እንደቀጠለ ነው ተመልካቾቻችን። አሁን ደግሞ በዝርዝር ወደምንመለከተው ጉዳይ እናልፋለን። በመቀሌ ከተማ የተጠራው ሰልፍ የትግራይ ጊዜያዊ አስተዳደርን ከስልጣን ለማስወገድ ያለመ እንቅስቃሴ አካል መሆኑን አቶ ጌታቸው ረዳ ተናገሩ። በመቀሌ ከተማ እንዲካሄድ የተጠራው ሰላማዊ ሰልፍ እንዳይካሄድ የከለከለው የክልሉ ጊዜያዊ አስተዳደር በክልሉ የሚንቀሳቀሱ አንዳንድ ተቃዋሚ ፓርቲዎች የጠሩት ሰልፍ የክልሉን አስተዳደር ከስልጣን ለማውረድ መሆኑን ገልጿል። የክልሉ አስተዳደር መዋቅሩን ወደ ሁሉም ዞኖችና ወረዳዎች እንዳይዘረጋ በተደራጀ ሁኔታ የሚያደናቅፈው አካል አለ ያሉት አቶ ጌታቸው ረዳ ጊዜያዊ አስተዳደሩ ፓርቲንና መንግስትን በመለየት የሚከተለውን አካሄድ በጸረ ህወሓት እንቅስቃሴ የፈረጁ የፓርቲው አመራሮች እንዳሉም ጠቁመዋል። የትግራይ መሬትን ለማስመለስ ከፌዴራል መንግስት ጋር ተስማምተናል ያሉት አቶ ጌታቸው ከአማራ ክልል ጋር ንግግር መጀመራቸውን ገልጸዋል። እያሱ በለጠ ተጨማሪውን እንደሚከተል ያቀርበዋል። በትግራይ ክልል መቀለ ከተማ 3 የፖለቲካ ፓርቲዎች ለዛሬ ሰላማዊ ሰልፍ መጥራታቸውን ተከትሎ በክልሉ ዋና ከተማ መቀለ ውጥረቶች ሲያንጃብቡ ቆይተዋል። የተቃውሞ ሰልፉን ሲያስተባብር የነበረ የፖለቲካ ፓርቲ አመራሮችና አባሎችም ታስረዋል። የክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ሰላማዊ ሰልፉን ለማድረግ የሚያስችል ምቹ ሁኔታ የለም ሲሉ የተናገሩ ሲሆን፣ ተቃዋሚ ፓርቲዎች ግን ሰልፉን ከማካሄድ የሚያግደን የለም ሲሉ ነበር። በዛሬው ዕለት የተጠራውን የተቃውሞ ሰልፍ ለማድረግ ቢሞከርም የጸጥታ ኃይሎች በወሰዱት እርምጃ ሰልፈኞች ላይ ጉዳት መድረሱና ለእስር የተዳረጉ መኖራቸው ተጠቁሟል። ሰልፉን የሚያስተባብሩ ከተፎካካሪ ፓርቲዎች የተውጣጡ የኮሚቴ አባላቶች በሙሉ ከሁለት አስተባባሪዎች በስተቀር መታሰራቸውም ተገልጿል። ከሰልፉ መፈክሮች መካከል ህወሓት መራሹ ጊዜያዊ መንግስት ይወገድ የሚል አንዱ ሲሆን፣ አቶ ጌታቸው ጊዜያዊ አስተዳደር ውጤታማ ለመሆን የህወሓት መዋቅር መጠቀም ግዴታ ነው በማለት ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ በክልሉ የሚንቀሳቀሱ አንዳንድ ተቃዋሚ ፓርቲዎች የትግራይ ጊዜያዊ አስተዳደር ከስልጣን መወገድ አለበት በማለት የጀመሩት እንቅስቃሴ ስህተት ነው ሲሉ ትላንት በሰጡት ጋዜጣዊ መግለጫ ተናግረዋል። አቶ ጌታቸው የትግራይ ግዛቶች ወደ ነበረበት መመለስ የፌዴራል መንግስቱ ኃላፊነት እንደሆነ መግለጻቸውንና ይህንን ለማስፈጸም ከአማራ ክልል ጋር ግንኙነት ጀምረናል ብለዋል። ርዕሰ መስተዳድሩ አያይዘውም ከፕሪቶሪያው ስምምነት በተቃራኒ መጓዝ ለትግራይ ህዝብ አደገኛ ነው በማለት የገለጹ ሲሆን፣ የትግራይ ህዝብ ዳግም ወደ ጦርነት እንዳይገባ ሁሉም አይነት ችግሮች በሰላማዊ መንገድ እንዲፈቱ እንሰራለን ሲሉም አረጋግጠዋል። በአማራ ክልል ሆነው የትግራይ ህዝብ ማጥፋት የሚፈልጉ አካላትን ከፌዴራል መንግስት ጋር በመተባበር አደጋ መፍጠሩን የማይችሉበት ደረጃ ለማውረድ ያለ ጥርጥር እንሰራለን ያሉት አቶ ጌታቸው በፕሪቶሪያው ስምምነትና
በሀገሪቱ ህገ መንግስት መሰረት የትግራይ ክልል አስተዳደር ወደ ቀድሞ የመለስና ተፈናቃዮችን ወደ ቀያቸው የመለስ ሂደትን አስመልክቶ ከፌደራል መንግስት ጋር በመርህ ደረጃ እንደተስማሙም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር መዋቅር ወደ ሁሉም ዞኖችና ወረዳዎች እንዳይዘረጋ በተደራጀ ሁኔታ የሚያደናቅፍ አካል አለ በማለት የተናገሩት አቶ ጌታቸው ረዳ የጊዜያዊ አስተዳደሩ አካል ያልሆኑ ወረዳዎች መኖራቸውንም ጠቁመዋል። የተቀረጸውን አዲስ ማህተም ለመጠቀም ፈቃደኛ ያልሆኑ አካላት እንዳሉ ጠቁመው እነዚህ አካላት የመዋቅር ዝርጋታውን እያደናቀፉ ይገኛሉ ሲሉ አስረድተዋል። በዚህም ተጎጂ ህዝብ በመሆኑ በምርጫ የተቋቋመ መንግስት አስተዳደሩን እስኪረከብ ድረስ የጊዜያዊ አስተዳደሩ ስራ መጠናቀቅ እንደሚገባ ፕሬዚዳንቱ አሳስበዋል። በጀት መድበው የመዋቅር ዝርጋታውን በተደራጀ መልኩ ያደናቀፋሉ ያላቸውን ግለሰቦች ማንነት በስም ባይጠቅሱም ጉዳዩ በፓርቲው ግምገማ እንደሚታይም አመልክተዋል። ጊዜያዊ አስተዳደሩ ፓርቲና መንግስትን በመለየት የሚካሄዱ አዲስ አሰራር በጸረ ህወሓት እንቅስቃሴ የፈረጁ የፓርቲ አመራሮች እንዳሉም ሳይጠቅሙ አላለፉም። በትግራይ ያለው የጸጥታ ችግር ከፍተኛ መሆኑን ያሳወቁት አቶ ጌታቸው ረዳ ወጥቶ መግባት ቅንጦት ሆኗል ብለዋል። በክልሉ መንግስት የሚያውቃቸው እስር ቤቶች እንዳለ የጠቀሱ ፕሬዚደንቱ በተለይ ኤርትራውያንና የክልሉ ሀብታም ተወላጆችን በእስር ቤቶች እያገቱ የማስለቀቂያ ገንዘብ እንደሚጠየቅባቸውም ገልጸዋል። የጸጥታ ሁኔታ እንኳን ለህዝብ በአጀባ ለሚሄዱት ባለስልጣናትም ዋስትናን የማይሰጥ እንደሆነም ተናግረዋል። የክልሉ ተቃዋሚ ፓርቲዎች ለዛሬ የጠሩት ሰላማዊ ሰልፍን በተመለከተ ባደረጉት ንግግርም ሰልፍ ማካሄድ መብት እንደሆነ ገልጸው ፈንጂዎችን በከፍተኛ ደረጃ ከማሰባሰብ አንስቶ አካባቢዎችን ወደ ሁከት ለማስገባት ያቀዱ ኃይሎች በመኖራቸው ቦታውና ጊዜው እስኪቀየር ከአመራሮቹ ጋር እየተነጋገሩ እንደሆነም አመልክተዋል። አክለውም ሰልፉ እንዳይካሄድ ተብሎ ሳይሆን በተጨባጭ መረጃ ሰልፍ ለማካሄድ ያስቻ ሁኔታ የለም ሲሉም ተደምጠዋል። የሚገርመው ከሰላማዊ ሰልፍ ጋር ተያይዞ ትግራይ ለማፈራረስ የሚሰሩ አካላት ሳይቀር የዲሞክራሲ አዋላጆች ሆኖ እየታዩ ነው ያሉት አቶ ጌታቸው በትግራይ ላይ የተፈጸመውን ጄኖሳይድ እንዲፈጸም ዋና አስተባባሪና ተዋናይ የነበሩ አካላት የሰልፉ ተቆርቋሪና ቀንደኛ አስተባባሪ ሆኗል ሲሉም ተናግረዋል። የሁሉም ችግሮች ምንጭ ፖለቲካዊ ነው ያሉት አቶ ጌታቸው ከስራ ውጭ የነበሩ የጸጥታ አካላት መመለስና ህዝቡን በማስተባበር ጥረት እንደሚደረግም አስታውቋል። አቶ ጌታቸው ረዳ በሰጡት መግለጫ ጨምረው የሚመሩ ጊዜያዊ አስተዳደር መንግስትና ፓርቲ ለመለየት ወስኖ እየሰራ መሆኑን ገልጸዋል። ከአባይ ቴሌቪዥን እስካሁን ስትከታተሉት የነበረው የዛሬው ጳጉሜ 2/2015 ዓ.ም የቀኑ የዜና ወጃችን እየተከታተላችሁ ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።